ጤና ይስጥልኝ። 7 ሰዓት ሆኗል። ይህ የኢትዮጵያ ቴሌቪዥን ነው። አራት ማዕዘን ጀምሯል። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦች። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ዋና ስራ አስኪያጅ ኢንጂነር ስመኛው በቀለም በአዲስ አበባ በመስቀል አደባባይ በመኪናቸው ውስጥ ሞተው ተገኙ። አብራችሁን ቆዩ። የታላቁ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ስመኛው በቀለም ዛሬ ጠዋት በመስቀል አደባባይ ሞተው ተገኙ። ፖሊስ የአሟሟታቸውን ዝርዝር ሁኔታ ለማወቅ ህይወታቸው አልፎ በተገኘበት መስቀል አደባባይ መኪና ውስጥ የፎረንሲክ ምርመራ አድርጓል። ለተጨማሪ መረጃ አስከሬኑ ወደ ቅዱስ ጳውሎስ ሆስፒታል ተልኳል። ኢንጂነር ስመኛው በቀለን አሟሟት በተመለከተም ፖሊስ ምርመራ እያደረገ እንደሆነ አስታውቋል። ኢንጂነር ስመኛው በቀለ ህይወታቸው እስካለፈበት ቀን ድረስ የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ በመሆን ሲያገለግሉ እንደነበር ነው የሚታወቀው። ዘገባው የሙሉ ግርማይ ነው። ከዚህ ጉዳይ ጋር በተያያዘ ባልደረባችን ሙባረክ መሐመድ ኢንጂነር ስመኛው በቀለ በተገደለበት አካባቢ መስቀል አደባባይ ነው የሚገኘው፣ ያለውን ተጨማሪ ነገር ይነግረናል። እንዴት ውለሃል ሙባረክ? እስቲ አጠቃላይ መስቀል አደባባይ ጋር ነው ያለሁና ኢንጂነር ስመኛው የተገደሉበት ወይም ሞት የተገኙበት አካባቢ ነውና እስቲ ያለው ነገር ምንድን ነው? የታዘብከው ያገኘውን መረጃ ካለ አካፍል። አመሰግናለሁ አንተነህ። እንግዲህ ዛሬ ረፋድ ላይ የተሰማው ዜና መላው ኢትዮጵያንን ያሳዘነ ዜና ነው። ላለፉት 6 ዓመታት እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ የግንባታ ፕሮጀክትን በዋና ስራ አስኪያጅነት ሲመሩ የነበሩት ኢንጂነር ስመኛው በቀለ ዛሬ ማረፋቸውን ተሰምቷል። እንግዲህ ዛሬ በዚህ በአዲስ አበባ መስቀል አደባባይ መኪናቸው ውስጥ ነው ሞተው የተገኙት። እንግዲህ የዋናው የሞታቸው መንስኤ ምን እንደሆነና በዋናነት በዚህ ሁኔታ ውስጥም በአጠቃላይ ምርመራዎች እጅግ በጣም አስፈላጊ በመሆናቸው ፖሊስ የሞተው የተገኙበትን መኪና ለበለጠ መረጃ እንዲሁም ማስረጃ ለማሰባሰብ የፎረንሲክ ምርመራ ለማካሄድ ወደ ፎረንሲክ ምርመራ ወደሚካሄድበት አካባቢ ወስዷል። እንዲሁም አስክሬናቸውም ወደ ቅዱስ ጳውሎስ ሆስፒታል መሄዱን ነው የሰማ ነው። በአጠቃላይ እንግዲህ የመላው ኢትዮጵያን እንዲሁም ብሔር ብሔረሰቦችና ህዝቦች አሻራ የሆነውን የታላቁን የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ላለፉት 6 ዓመታት ሲመሩ የቆዩ እንዲሁም እንደሚታወቀው እንግዲህ የግድቡ የሚገኝበት ጉባ አካባቢ ያለው የአየር ጸባይ እጅግ በጣም አስቸጋሪና በጣም ለመንቀሳቀስም እጅግ በጣም አዳጋች የሆነ በጣም በከፍተኛ የአስቸጋሪ የአየር ጸባይ ውስጥም ሆነው ላለፉት 6 ዓመታት ይህንን ፕሮጀክት በስራ አስኪያጅነት ሲመሩ የቆዩ ትልቅ የኢንጂነሪንግ ባለሙያ ናቸው። እናም በዋናነት ይህ የምህንድስና ስራቸው እንግዲህ በኢትዮጵያ የኃይል ዘርፍ ውስጥም የተለያዩ ትልልቅ የኃይል ማመንጫ ፕሮጀክቶች ግንባታን በባለሙያነት እንዲሁም በስራ አስኪያጅነትም መርተዋል። ኢንጂነር ስመኛው እንግዲህ ዛሬ እዚህ መስቀል አደባባይ ላይ ሞቶ ተገኝተዋል። ቅድም እንዳልኩት እዚህ መስቀል አደባባይ ላይ የእሳቸው መኪና ወይም ሞቶ የተገኙበት የተባለበት መኪና በሚገኝበት አካባቢም ሰዎች በርካታ ሰዎች ተመልክቻለሁ። እዚያ አካባቢ ፖሊስ ምርመራ እያካሄደ እንዳለም ነው የተመለከትኩት። በዋናነት እንግዲህ ወደዚህ የቀጥታ የአየር ስርጭት ከመግባቴ በፊትም ያነጋገርኳቸው እዚህ አካባቢ የሚገኙ ሰዎች በኢንጂነሩ ሞት እጅግ በጣም እንዳዘኑ፣ እጅግ በጣም ከፍተኛ የሀዘንና ቁጭ ስሜት እንደተሰማቸውና ኢትዮጵያ ዛሬ ትልቁን የኢንጂነሪንግ ባለሙያ ማጣቷን ነው የገለጹልኝና በአጠቃላይ እዚህ አካባቢ ያለው መንፈስ ይህንን ይመስላል። አንተነህ ለሙባረክ
የኢህአዴግ ምክር ቤት የኢንጂነር ስመኘው በቀለን ህልፈተ ህይወት አስመልክቶ የሀዘን መግለጫ መልእክት አስተላልፏል። በዛሬው ዕለት ሐምሌ 19 ቀን 2010 ዓ.ም ታላቁ ህዳሴ ግድብ ግንባታ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ለጊዜው ምክንያቱ ባልታወቀ ሁኔታ ከዚህ ዓለም በሞት መለየታቸው ታውቋል። ኢንጂነር ስመኘው በቀለ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እውን እንዲሆን ከኢትዮጵያ ህዝብና መንግስት ሰጣቸውን ኃላፊነትና አደራ ለመወጣት በከፍተኛ ቁርጠኝነት አገልግሏል። ደከመኝ ሰለቸኝ ሳይሉ ባደረጉት ርብርብም ታላቁ የኢትዮጵያ ህዳሴ ግድባችን አሁን የደረሰበትን ደረጃ እንዲደርስ ከፍተኛ አስተዋጽኦ አድርገዋል። ከታላቁ የህዳሴ ግድብ ግንባታ በተጨማሪ በሌሎች የኃይል ማመንጫ ግድቦችም አሻራቸውን አሳርፈዋል። ኢንጂነር ስመኘው በቀለ ከዚህ ዓለም በሞት ቢለዩም ትጋታቸውና ጽናታቸው በእያንዳንዱ ኢትዮጵያዊ ልብ ውስጥ ታትሞ የሚኖር ነው። የኢትዮጵያ ህዝብና መንግስትም ታላቁን የኢትዮጵያ ህዳሴ ግድብ ግንባታ ከዳር ለማድረስ የሚያደርጉትን ርብርብ በማጠናከር የኢንጂነር ስመኘው በቀለን ህልምና ራዕይ እውን ያደርጋሉ። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ በታታሪው የጽናትና የቁርጠኝነት ተምሳሌቱ ኢንጂነር ስመኘው በቀለ ህልፈት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸው፣ ወዳጆቻቸውና ለመላው የኢትዮጵያ ህዝብ መጽናናትን ተመኝቷል። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ምክር ቤት ጽህፈት ቤት ሐምሌ 19 ቀን 2010 ዓ.ም አዲስ አበባ የላከው መግለጫ ነበር። በዚሁ በተመሳሳይ የኢትዮጵያ ኤሌክትሪክ ኃይልና የቤንሻንጉል ጉምዝ ክልል ብሔራዊ ክልላዊ መንግስትም በኢንጂነር ስመኘው በቀለ ሞት የተሰማቸውን ጥልቅ ሐዘን ገልጸዋል። እንደዚሁም የኢፌድሪ ፕሬዚዳንት ዶክተር ሙላቱ ተሾመ የተሰማቸውን ጥልቅ ሐዘን አሁን አስተላልፈዋል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ የላቀ ድርሻ የነበራቸው ኢንጂነር ስመኘው በቀለ በዛሬው ዕለት አርፈዋል። ኢንጂነሩ ለግድቡ የሚደረገውን ድጋፍ ጎብኚዎችን በማነሳሳትና ተሳትፎን በማሳደግ ላይ ጉልህ አስተዋጽኦ እንደነበራቸው ይነገራል። የሞገስ ተከታዩን ዘገባ አጠናክረዋል። በኢትዮጵያ የኃይል ማመንጫ ፕሮጀክቶች ላይ አስተዋጽኦአቸው የጎላ እንደሆነ የሚነገርላቸው ኢንጂነር ስመኘው በቀለ ባለፉት 7 ዓመታት የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ሆነው አገልግለዋል። መስከረም 3 ቀን 1957 ዓ.ም በጎንደር ልዩ ቦታው ማክሰኝት የተወለዱት ኢንጂነሩ ለ32 ዓመታት በተለያዩ ስራዎች አገልግለዋል። በኢትዮጵያ ኃይል ኮርፖሬሽንና በኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ውስጥ ከ1978 እስከ 1991 የኮተቤ ማሰልጠኛ ኢንስትራክተር፣ ከ1991 እስከ 1992 በዋና መስሪያ ቤት የኢንጂነሪንግ ዲፓርትመንት መሐንዲስ፣ ከ1992 እስከ 1993 የጊቤ 1 ኃይል ማመንጫ ፕሮጀክት ካውንተርፓርት ኢንጂነር፣ ከ1997 እስከ 2002 የጊቤ 2 ኃይል ማመንጫ ኮኦርዲኔተርና ስራ አስኪያጅ፣ ከ2003 እስከ ሐምሌ 19 2010 ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጫ ፕሮጀክት ዋና ስራ አስኪያጅ ሆኖ አገልግሏል። ከቢቢሲ አማርኛ ጋር ከህልፈታቸው አንድ ቀን በፊት ቃለ መጠይቅ የነበራቸው ኢንጂነሩ ሐምሌ 19 ማምሻውን ወደ ታላቁ የኢትዮጵያ ህዳሴ ግድብ የመመለስ እቅድ እንደነበራቸውም ታውቋል። በኢንጂነር ስመኘው በቀለ ሞት የኢንፎርሜሽን መረብ ደህንነት ኤጀንሲ እንደዚሁም ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ጥልቅ ሐዘን እንደተሰማው ይገልጻል።